ማን ነው ስምሽ ያንቺ? ማዘር ቀይ ንካት ማዘር። ናት እጅህን ራስ ላይ አርግ። ማንኛውም በሽታ ይደምሰስ። ብለድ ፕሬሸር ይነሳ። በኢየሱስ ፈውስ የሚቀጥለውን ንካት። bleeding dem mefses dem ifes astagallat dem ifeseshal buzo neger arike wata shafneshal etelaye neger argeshal tigekino bahil no bahil tetneqal tigekino temegemeta akitoy lezi gras nakacho negerlu tabiye kona akitoyna andi awrete soste wombercheck yarekuch no ደሙ መሬት ላይ ይሆን ይያልሽ እየፈራሽ ነው ወንበር ላይ አው ትግግግ ነው ለማሳይታ ቅጦኛል ወይ ነገታ የሚገርም ነገር ነው ኖርማል ነገር እንኳን ሳይው ሌላ ነገር ስትጠቀም ያለው ሌላ ጫርቅ ሁሉ ጫርቅ ነው ማየው ትግግግ ነው ሰዎች እቶች ወራ አበባ ሲመጣባቸው የሚጠቀሙት ምንድነው? ወይኔ ኢየሱስ እኔ ግን ጨርቃ ያለው ትግግኛ እግዚአብሔር ሰው ያጣው ኩኝ ነው ወደዛ ልጠቅምን በቃ የነተስዋ የለኝም ይገርማቸዋል መንፈስ ቅዱስ በኢየሱስም ተፈወሺ አሜን ተፈወሺ ተፈወሺ መጣው በሽታው አሜን ሲያስተካክል ስትፈወሺ ያለ አሜን ግሎሪ ቱ አስተጋላት አዘሽ በተመዛጨሽ በቃ ከዚህ በኋላ ወርውራሻል ሞዴስሩ ሁሉ ተቀላላ አሜን ሚገርም ነገር ነው ከዚህ በኋላ ግን ጻርቅ ነው የተቀምሽ የነበረው አዎ የእግዚአብሔር መንፈስ ግን ዳሰሰሽ ፈወሰሽ አሜን ደም ነው የሚፈሳት የነበረው ትግክክ ነው እግዚአብሔር ሰው ልጅ ፈልገት ትማከራ ያያውት ነው ከኔ ጋር ምሰሩ አብረን መስለበት አንቺ አትወልጂ ወይ ምንድነው ያንቺ ነገር አለ የነገር እግዚአብሔር ያውቃል እጅሽን ቦድሽ ላይ ሲያርጊ አሜን ወልዳለሁ በእስቲ ወልዳለሁ አምላኬ ሰጠኛል በእስቲ አምላኬ ሰጠኛል በቃ ክብር ለእግዚአብሔር ይሁን አሜን በቃ እሺ ማን ስም እንደሻው ባላሎ እንደሻ ምገርም ስም ነው እግዚአብሔር ተመሰገነ አሜን እግዚአብሔር ተመሰገነ ምን አረጋልህ እንደሻው ጌታ እግዚአብሔር ያረጋልኝ ብዙ ነገር ነው ዋና ዋናዎቹ ለማናገር ፈልጋለሁ እሺ ላይክ ነው በስክሪን ነበር ቻናሎችን ማየው እሺ ቻናሎች ሳይ ይያት ይአይ ነበር የተለያዩ ቻናሎች መጨረሻ ላይ ግን እግዚአብሔር ሆይ ብዬ ደብዳቤ መጻፍ ነው ጀመርኩት ወደ 7 ገጽ ደብዳቤ ጻፍኩኝ ላይክ አንተ ምራኝ የሚል ጻፍኩኝ እሺ ማለት እንዲሆኑልኝ ፈልጋቸውንም ማለት ሰቃይባቸው ይኖርኩትንም ጭምር ማለት ነው ማለት ይሄ ተጻፈው ጃንዋሪ 1 ከጃንዋሪ 1 ጀምሮ ነው ጽፌ የነበረው በግዝም በጀርባም ዘን የሆነ ታይም ላይ አንድ ዩቲዩብ ላይ የሆነ መርገምት የሚል ነገር ያሪኮ የሚል አለ እሱም በደንብ አየሁት ከቲቪ ከመታየው በበለጠ ደግሞ ኮንቴንቶቹ በሰላይ ናቸው በደንብ ይገልጻሉ እዛ ጋር በደንብ አየሁትና የራሴን ህይወት ወደ ኋላ ከቤተሰብ ጋር ያገናኘሁት ላይክ ታላቆ እንደሚ ጥርሱን ያሟል ማል ያለው ጥርሱን ያሟል የብራርዝ ልጆችም ጥርሳቸውን አስነቀሏል እኔ ብቻ ነኝ አላስነቀልኩት ይገርማል እሺ ይሄኛው ራሳው ይነቃነቃል ግን መርገምት ያለባችሁ በዘርም ይመጣ በዚህ ቀኑ ሲባል ለመጀመሪያ ቀን መጣው እንዴት እንደሚጸልይ ማላውቅም አክቹአሊ ላይክ ዛጋ ሁለት ሰዎችኑ ባልና ሚስት ነበሩ ስኳር ይታየኛል ማልካቸው የሆነች ሴት እዚህ ጥቷን ያማታል መጣች ዘን ኢሚዲየትሊ ምንድነው የሆንኩት ወዴ ላይ እንትማት የሆነ ነገር መራውጥ ጀመረ ላይክ ወዴታች የሚል ነገር ማለት ነው አረ እግዚአብሔር ወይ እዚህ ውስጥም አታወርደኝ ምናምን አልኩኝ አልቻልኩም ሄድኩኝና ቤት ቶይሌት ተቀመጥኩኝ የሆነ ነገር ፈሰሰ ከዛ በፊት ኮሌስትሮል ነበረ
መቀበይ ነገር መብላት አልችልም ነበር ቀባት ነገር ከካምፓስ ከነበርኩ በጀምሮ በጨጓራ ኦልሞስት ወደ 15 አመት ነበር መሰቃየው ጨጓራ የለም ኮሌስትሮል የለም ጥርሴ የሚያመኝ ጠፋ ዘን ምንድነው አክቹአሊ ነው በስክሪን ሁሉ ብዙ ምልክት አይቻለሁ ቤቴ ሆኜ ማለት ነው እሳይ እንዴት አረክ በስክሪን ላይ እጅ ጭነ እጭ ናለው ላይክ ይተላለፍ በስክሪን የምታዩ ሚል አለ ማከውስጥ የነበረ እንትን ማደርገው ምክንያቱም በብዛት ለሊት ወይ ያነበብኩ ናም ነበር እነኚህ ሰዎች የፈወስከ አምላክ ለምን ቤቴ አትገባምል ነበር እንደመጣው እዚ ነገሮች በጣም ተቀየሩ እንደውም ዘገየው ማለት አሁን ሶስተኛ ወር ነው አይደል ያለ ነው በፌብሩዋሪና በጃንዋሪ መሃል ላይ ጃንዋሪ መጨረሻ ላይ አካባቢ ነው ይሄ ነገር የሆነው እና አም ሃፒ ይሄ የሚታየው ነገር ነው የማይታየው ነገር በጣም ሌላው ነገር መተኛት አልችልም ነበር መብራት ካላበራው አልተኛም ነበር ምክንያቱም የሆነ እባብ ይመጣብኛል መኪና ምትነዱ ሰዎች ታቁታላችሁ መኪና የነደው ሰው ስገጭ ነው የማየው ለሊት ማለት ነው ከዛም በኋላ አልተኛም ያ ነገር ሁሉ ሄዶልኛል አረ ለእግዚአብሔር ክብር እና እዚህ መጥቶ ነው እዚህ ሰው ፊት እንደዚህ ቀርብ ያላቅም ግን መቶ አለመመስከር የእግዚአብሔርን አደራ እንደ መብላት ስለሆነ ነው መጥቼ የመሰከርኩት ወደፊትም አሁንም መሰከረው አሁን ለሆነልኝ ብቻ ወደፊትም ለሚሆንልኝ ነገር ነው እግዚአብሔር እንደገና እየሰራኝ እንደሆነ ስለማቅ ማለት ነው አመሰግናለሁ ክብር ለማን ይሁን በዘር የሚያልፍ የጥርስ በሽታ ነበር አዎ ያ ነገር ሁሉ የተላዩ ወንድሞች ላይ በሰቦች ላይ ሰርተዋል አዎ አለ አሁን አንተ ተፈወስክ አዎ ክብር ለእግዚአብሔር ይሁን ኮሌስትሮል እንደገና ደግሞ ሌላ ምን ነበር ጨጓራ ጠፋ እሱ ጠፍቷል ተፈውሳል ያ ስክሪን እየተከታተልክ የእርግማን በሽታ ሲባል ደግሞ መጣ ሙሉ ለሙሉ ተፈወስክ ያ ክብር ለእግዚአብሔር ይሁን አሜን ማን ነው ስምህ እንደሻው ነው ምባለው እንደሻው እንኳን ደስ ያለ አሜን ተባረክ ፈውስህን በኢየሱስ ስም አጸናለሁ እርግማን ካንተ ላይ በኢየሱስ ስም ሰብሬያለሁ ፈውሱ የጸና ይሁን አሜን ጸጥታ ሃሌሉያ ከላይ ጀምሮ እስከ ስር የሞት መንፈስ ያሰራ ሴታ ያለው የሞት መንፈስ ታስራለች ልክ ሲወድቅ እጃችሁ ብድግ ታደርጋላችሁ ይወድቃል ተመታ ናውጣ አውጡት ተንበርከክ ጸጥ በሉ እኔን አይኖቻችሁን ጨፍኑ እሺ ልቀቅ ጸጉሯን ልቀቅ ጸጉሯ ላይ ተቀመጥክ ጸጉሯ ላይ ተቀመጥክ እዩት ጸጉሯ እንዴት እንደሚያረግ እዩት ጸጉሯን ልቀቅ ቀኝ እጃችሁ ብድግ አድርጉት እስቲ በኢየሱስ በኢየሱስ ሰባት ሆነ ተነስ ተነስ ተረትናቁ ቀናበል ምን አረካት ስሙትን ስሙት ምን አረካት ህይወቷን ኑሯን ዘመኗን ሁሉ በጉስቁልና ሰውነቷ የለም እሺ ጡቶቿን ወገቧን ሆዷን ጭንቅላቷን ሁለመናዋን ሁሉ ፉዞ አድርጌዋለሁ ግራጡቷንስ ግራጡቷን ቀኝ ጡቷን በውሻ አስነከስኳት በቀደም ጎንበስ ስትል ወደዚህ ልትመጣ የራሷ ያሳደገች ውሻ ሊዘለዝላት ነበር እግዚአብሔር አወጣት ዛሬ መጨረሻ ነው መሰለኝ አላቅም መጨረሻ ነው እንጂ መጨረሻ ነው ማግባ አለ ተሰታኝ ነው እኮ ቤተሰቦቿ ሰጡኝ ሰጡ በልጅነቷ የስንት አመት ሆና ኧረ በህይወት በእድሜዋ ሙሉ እሷ ግን አታውቅም እሷ አታውቅም አንድ ቀን ደነገጠች አንተ ነህ ስም ያወጣው ሳጉ አዎ ያመቺሳ ስም ነኝ ያመቺሳ ስም ማን ነው የተባለው ውዴ ውዴ ያንተ ውድ ነች ምን አቃለሁ ተያዝ ካርል ዛሬ
ተይዘለ አንተ ወተ መንፈስ ቅዱስ ይገባል ዛሬ እሳት ይገባባታል አሜን ትላለች መንፈስ ቅዱስ ጎብኘኝ ይችላልባ ዛሬ ቀዋት ቀባለ የበቃል ትላለች ትላለች ቅድም ጀምሮ እግዚአብሔር ማደሪያ ነኝ ነው ያለች በህይወቴ በዘመኔ ቀሪው ድሜ በእግዚአብሔር ኖራለሁ አገለግላለሁ ትላለች ስለዚህ ለቀት ወጣላ አትፈልግም ማጣቀም ሳየው ዋለች መስኪነች ወይ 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 ምን ምን አረካታ ታዲያ አንተ ውበቷን ውበቷን አበላሽ አደቀኳት መነሳት አትችል መስቆማችል አበቃልኝ ትላለች አንዳን በላንተ ክፉ አዛለኛውን ሶስት ጊዜ በደብጭውና እንደ ሞተ ሰው ጥላት ሂድ ለጌታ ክብር ሰጠ ሶስት ጊዜ ባይል ጮና አን ሁለተኛ የመጨረሻ አዲስ አበባ ንሶጥነ ወጣ በኢየሱስ ስም በኢየሱስ ስም ተነሺ እንዴት ድንቅ አምላክ ነው እኛ እንደምን አያለው እኛ መሰግደለት የኃይሉ ልጉልበት የፍጥረት መሰረት እንዴት እንዴት ድንቅ አምላክ ነው እኛ እናመልከው እንደምን አያለው እኛ መሰግደለት የኃይሉ ልጉልበት የፍጥረት መሰረት እሺ ማይክ አስተጋላት ወዴ ወዴ ነው ስምሽ ሚገርም ነው እን ስማን ያወጣልሽ አታቂው እንዴ ድንቃብላክ ነው እኛምና ልክው እንደምን ሃያለው እኛም ዘግደለት የኃይሉ ልጉልበት የፍጥረት መሰረት ወዴ ጡትሽ ደምሻ ሁለቱንም አይ ግራይ ነበር አሁን ይሄ ግራሽ ግራ ምን አለ ጌታ ግራ ጡት yes እሺ ውሻ ምን ያረገሽ የራስሽ አ በቀደም እንዲህ ላስሮስል ዘሉ ይሄንን ጥሰሽን አዎ ጂኒ ገብቶበት እኮ ነው ዛሬ ካንቺ ብቻ ሳይሆን ከውሻው ሞቷል አሜን በኢየሱስ ስም ምን ዳዩ ተቀለሽ ጻጉርሽ ንቀል ንቀል ሲላየው ይነቀልብሻል ጻጉርሽ ትከከለ አዎ ስደነግጭ ያየው ስታበጥሪ ምዝቲ በተለያየ ነገር ጻጉርሽ ይነቀላል ሰይጣን ጻጉርሽ ሊጨርሰው ነበር የጌታ መንፈስ ይፈውስሽ ተመለከተ ግራ ጡትሽ ሲፈወስ አየሁ አሜን አሜን ያው ልጅ ተመልከቺ ሆድሽ ላይ እንደዚህ ልክ እንደሚንቀሳቀስ ነገር ይንቀሳቀሳል ተከከለው በጣም የሚገርም ነገር ነው አንዳንዴ እንደምንጽንስ ያለ ምን ይለ ግን ይንቀሳቀሳል የጌታ መንፈስ ፈውሶታል አሜን ድንቅ ነው የኔ ጌታ ድንቅ ነው የኔ ኢየሱስ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም ድንቅ ነው የኔ ጌታ ድንቅ ነው የኔ ኢየሱስ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም የሚገርመው ውዴ ውዴ የሚገርመው ነገር አንደኛው ንግርሽን እግርሽ ግራ ግርሽን ከልጅነት የቆየ ህመም አመለ ተመለከትኩኝ ሽባ አርጎሽ ይዝላል ግርሽ በጣም ተከከለ አዎ ምን ነው ተከለሽ እንደዚህ በግራ በኩል ያለ ሁሉ አዎ በጣም እጅሽ ምናም እንደዚህ ከፍሎ ማለት ነው አዎ ከጭንቅላ ጀምሮ ተመለከትኩኝ ወይ ጌታ መንፈስ ቅዱስ ከማይተዋወቁ ሰው ጋር የእግዚአብሔር መንፈስ ይናገር ደስ ይላል አይደል
ፓራላይዝ አርጎ ያስቀምጥሽ ነበር የሚፈልገው። አልጋ ላይ ቆይቷል ተኝተሽ ተመለከትኩኝ። እግርሽ ታስሮ ወገብሽ ታስሮ መንቀሳቀስ አትችይም። አስታውሽ? በጣም አስታውሳለሁ። ስንት ጊዜ ነው እንደዚህ ሆንሽ? ቆይቷል ለረጅም ጊዜ እኮ። ለስንት ጊዜ ተኛሽ? አንዴ ተወሰነ። ቆይቷል ብቻ ቆይቷል። ሽባ ሆኜ ልቀር ነው ወይ አልሽ? አልጋሽ ላይ ግን የፈወሰሽ ያ የጌቶች ጌታ ነው። አሜን። አዛብ አያውቁህም የኔ ነፍስ ግን ታውቅሃለች። የፍቅር ፊትህን በየለት ናፍቃለች። ያለ አባትነት መኖር ከቶ አይሆንላትም። መሳይ አጭበርባሪ ከቶ ካንተ አይነጥላትም። ላመስግን ዛሬም የኔ ጌታ ስለማይነገር ውለታ ስለማይቆጠር ስጦታ በእውነት አንተ ታማይነ ዘላለም ይወደስ ወደ ታላቅ ስም። እሺ ናይስቲ፣ እንኳን ደስ ያለሽ። ተባረኪ ተባረኪ። ምን ኦርቶዶክስ ነው እምነትሽ? ኦርቶዶክሶች እንወዳለሁ። ጌታ ኢየሱስ ይወድሻል። እኔ የምለውን ጸሎት ጸለች። ጌታ ሆይ በይስቲ። ጌታ ሆይ ወድሃለሁ። ወድሃለሁ። አመሰግናለሁ። አመሰግናለሁ። ዛሬ ዛሬ አንተን አንተን በልቤ በልቤ አነክሳለሁ። አነክሳለሁ። በአብ በአብ በወልድ በወልድ በመንፈስ ቅዱስ በመንፈስ ቅዱስ በአንድ አምላክ በአንድ አምላክ አምናለሁ አምናለሁ። እሺ ጌታ ኢየሱስ በልብሽ ገብቷል? አሜን። እሺ ውዴ እግዚአብሔር ነጻውቶሻል። አሜን። የጣቶችሽን ሁሉ መለከታለሁ። ግራጅሽን እሱ ላይ ሁሉ መመለከታለሁ። የጌታ መንፈስ ሁሉ ነገርሽን ከክንድሽ ጀምሮ ሲፈውሳየው። አሜን። ሂጂ ደስ ይያለሽ። አሜን። በጌታ ክብር ጭብጨባ እስቲ። ሰላም አለ አንተ ጋር ሰላም አለኝ። እሺ የት አገር ነው? ስዊድን። ስዊድን። እሺ ስዊድን። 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 ዱባይ። ዱባይ። ስዊድን። ስዊድን። ኤርትራ። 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 ኤርትራ።
ሲውዲ ኤርትራ ኤርትራ እሺ ኤርትራ ስዊድን ሲውዲ ለንደን ግሬት ብሪታንያ እሺ ጀርመን ስቱትጋርድ ፊላደልፊያ ሲውዲ ከአሜሪካ አሜሪካ ጀርመን አሜሪካ ኖርዌይ ኖርዌይ ባህሪን መስካት ሊባኖስ ፊንላንድ ሄልሲንኪ ኤርትራ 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 ሆላንድ ሆላንድ ስቶክሆልም ስዊድን ስቶክሆልም ስዊድን ስቶክሆልም ስዊድን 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 ዛምቢያ ዛምቢያ ዱባይ ዱባይ ሳውዲ ሳውዲ ቤሩት ቤሩት Dubai Ket agar no Sweden Eshi qatlo Sweden Saudi Ka German German New Zealand New Zealand Italian Italian Dubai Dubai Switzerland Switzerland America America English English Saudi Sweden Seattle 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 America Seattle Seattle America Etra Etra Los Angeles America Los Angeles America Etra Etra Sweden Sweden America America Texas America Texas America Saudi Arabia Saudi Arabia America America Canada Canada Beirut Beirut from South Africa Johannesburg Johannesburg South Africa Beirut Beirut Bahrain Bahrain Sudan Khartoum Sudan Khartoum Canada Canada Eritrea Eritrea Afarnasho Tamalkatum Kaswa jemralo Amnas lemataachi Houston Texas Austin is Houston Houston አስተካከለ እዚ ምድር ላይ ያለ መርገም እንዲሰበር በእምነት ነው አፈሩን አፍሼ መጣሁት አሜን አሁን ብዙ ጊዜ ላገኝ ሞክር ነበር ግን በህልሜ ብዙ ጊዜ አገልግለኛል ክብር ለእግዚአብሔር ይሁን ዛሬ አሁን እኔ ህልም ነው ይመስላል እዚ መቆም ድንገት ስለመጣው ማለት ነው እና ድንገት ስመጣ ግን አፈር ይዤ ነው መጣሁት ኢየሱስ ጌታ ነው ለዘላለም ጌታ ነው አሜን አሜን አስተካከለ በቃ እኔ አሁን ምንድነው የምፈልገው ምንድነው ብለው ይላኩኝ የጸሎት ግሩፕ አለኝ ህብረት አለን የሱን ቅባት በእምነት ነው ተቀብተሽ እንድትመጪ እዚ ምድር ያለው መርገም እንዲሰበር አሜን እንደዛ ብለውኝ የኮሬብ የጸሎት ግሩፕ አለን የቤት ሚካኤል ኦኬ ስለዚህ በቃ እንድትጸልይልኝ ነው የምፈልገው ምንም ነገር አልፈልግም መርገምን የሚሰብር የበቀል ቅባት እግዚአብሔር እንዲቀባኝ አሜን እንደ ኮፍያ ከጭንቅላት ላይ አንድ ነገር ሲወልቅ ያለው አሜን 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 ቆር ነገር አሜን ልክ ብሎ ሲወድቅ አሜን አላውቅም ጭንቅላትሽን ሲዳሰሰ ያለው አሜን ኢየሱስ ጌታ ነው ቱቱቱቱቱቱ ማጋዶ ጋር ፍላጻም ይወረውራለ ጭንቅላትሽ ላይ ሲሰበራየ እውነት ነው አሬ ድንገት ራስሽን ያምሻል እውነት ነው የእግዚአብሔር መንፈስ ቀስት ሲሰበራ ያለው አሜን እግዚአብሔር የበቀል መንፈስ አመጣለ ይልሻል አሜን የዘር ከርስ ይላል የሰማይ አምላክ እግዚአብሔር ሰበርኩት ይለኛል አሜን የዘር እርግማን ተሰበረ ይልሻል አሜን ኢየሱስ አሜን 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 በይ አሜን ያድናል ኢየሱስ ያድናል አሜን ድንገት ያጨነግፋል ድንገት የሚመጣ በቤተሰቦቻችሁ መካከል አለ እነት ነው ድንጋጤ ሀዘን እነት ነው የሰማይ አምላክ እግዚአብሔር መበስ ይሄንን ያዘመ ሰበርኩት ይላል አሜን ሃሌሉያ አናሳዳ ማሶቶ ላቫጃ ናማስ አንዳንዶች ግራቸው ወገባቸው አያለ አሁንም ለዛ ትሞታለች ቶሎ ድረሽ ተብዬ ነው የመጣሁት ለናቴ እኔ ግን አልቀብራትም እኔ ተቀብቼ ነው ሜዶ ብዬ በእምነት መጣሁ ኢየሱስ ጌታ ነው ያመጣ ሃሌሉያ ወጋላቫ ማሶፖ ለቆ ባጋጃ ላባ ያድናል ጌታዬ ሃሌሉያ ትሪሊቬጅን ቢስ ብሎፎኖ ማሰፕላትራ ግሮታ ሳስፒት ላይ እየተግራ ያለው በመንፈሴ ማለት ነው ዛሬ የእግዚአብሔር መንፈስ ይሰብራዋል አሜን ማኖቬሲ ላባሎታ ጋሲላ ብራቴ ግራቲሲ ፕሮቮ የዘር ካርስ ይለኛል የዘር ካርስ ይለኛል የዘር መርገም ይለኛል የዘር የቆየ ሲመለከ የነበረ አሜን
Jesus. Amen. እናንተ ቤተሰብ ዘር ላይ ሲመለክ የነበረ መንፈስ ነው። Yes, yes, yes. እውነት ነው። ያው ነው ጫለ ምናምን ሁሉ አያለው። Amen. እውነት ነው። ትክክል። ነይ ነይ ሲውሪ። ነይ ነይ ነይ። ኢየሱስ ጌታ ነው። መጣ ጌታ ዛሬ። መጣ ለኔ ያባት። Amen. ኡፍ። Amen. አው ማን ነው ስምሽ? አክሎግ። እ? አክሎግ። ኦኬ። ትክክል አይደለ? አው ሲመለክ የነበረ መንፈስ ነበር የቆየ መንፈስ አው አሜን ብላፋር ሲገበር የነበረ የቆየ መንፈስ አሁን አስጠጋለ የነገርኳት ነበር ስመጣ ጌታ ይነግሮኛል በእናቴ በቅድማ ሲመለክ የነበረ ህዝብ ነው የሚያፋጅ ቤተሰብን የሚለያይ መንፈስ እኔን በበሽታ ሊመታ እሷን የሚመታ በበሽታ እናቴን የሚዋጋ የነበረ ሲመለክ ሲገበረት የነበረ መንፈስ አለ ለሊቱን በሙሉ ስነግራት ከመጣው ጀምሮ ስጮህ ሳለቅስ እኔ የመጣው ታንተ ለመታ ነው ያልኩኝ ነው አሁን ኢየሱስ ጌታ ነው ኢየሱስ ያድና አምላኬ የማይጥለኝ ወይ የእግዚአብሔር መንፈስ እየተናገረኝ ለጆሲ እየነገርኩት ነበር ትዚላላ እየነገርኩት ለዚች ሴት ላይ የእግዚአብሔር መንፈስ ያው ሰፍ ሲሰጠሽ ነው ማየው አሜን እግዚአብሔር ማጋዶ ካሊባዲያ እዚ ኢትዮጵያ ተክሳስም የበቀልቀባት እዚህ ትጃለሽ አሜን አሜን አለው አለች ይለኛል አሜን ተበቀለው አለው አው አሜን የወርቅ ሰዓት ነው መመለከቱ ይችላል ማናማ ቶሮሽ ላብራቶ ግራሲ ላብራቶ ያድናል የኔ አባ ሁሉሽ የሰማይ አምላክ እግዚአብሔር መንፈስ የሚናገረኝ ነገር አለ ማቶሮሽ ላብራቶ ስታ ምን ደው ታቀለሽ የሚያምሳችሁ መንፈስ አለ በየሰቦቻችሁ የሚያምስ መንፈስ አለ አው ጨቀጨ ክርክር መለከት አለ አው ማካማ ሶቶር አስተጋለለሷ ነግራታለሁ የመጣው ለሊት እኔ ድንገት ነው የመጣው ለሊቱ ሙሉ ስነግራት እንደዚህ እናንተናን የሚያጣላን በቤት ሳይሰችን በሙሉ ወንድም በህቱ ወንድም እህት በህቱ እኔ ምን ብዬ ልንገር ምንም አያስማማም እኔ ስነግራቸው አይሰሙኝም እኔን ያድናል ታው ጌታን ብቻ ነው የሚያዋጣው ስራቸው አይሰሙኝም መባላት ነው መጣላት ነው ምንም ነገር ሳይጠፋ ግን ስምምነት የለም ሰላም የለም እኔ ለሊቱ ሙሉ በቃ ስጸልይ ነው ማድረው ዛሬ ግን የእግዚአብሔር መንፈስ ይሄን ባ መጣውት ይላል አሜን አሜን አማርቴላ ሮኮሎቬንቲስ ፕላትሮ አሜን ከላፋ አሳልፍ አልሰጣችሁ ይላል ጌታ አሜን ሊበታትራችሁ ወጣ መንፈስ አለ ይገርምሻል አሜን የእግዚአብሔር መንፈስ ግን አሳልፍ አልሰጣችሁ ይላል አሜን ይው አሳልፍ አልሰጣችሁ ይላል አሜን በጄ እጃቸዋለሁ ይላል ጌታ አሜን ማርቱ ግራሲ ላብራቶ ግራሲ ላብራ ሜጌኔ ሲላ ባሎቫና ማሰላትራ ባጀስ እግዚአብሔር የምጸልይበት ቦታ ቴክሳስ የምጸልይባቸው ሌሎች እናቶች ያለው የምጸልይባቸው ያለው የእግዚአብሔር መንፈስ ተለቅ ያለው ሰዎች ያለው የሚጸልዩ ሰዎች የጌታ መንፈስ ዘይት አንድ ቦታ ላይ ሲፈሳ ያለው አሜን ሲፈስባቸው ያለው አሜን እሳት ሲቀጣጣል ያለው አሜን እሳት አቀጣጣል ያለው አሜን በትክክለኛ ህልም የሚያልሙ ሰዎች ያለው በትክክለኛ የእግዚአብሔር ድምጽ ቢሰ የሚገርም ነገር ግን አዳፍኗቸዋል ነገራቸውን መጥቷቸዋል እውነት ነው የሚገርማችሁ ነገር ህብረታችሁን እንኳን የሚመታ ስፒሪት አለ እውነት ነው የሰማ አምላክ እግዚአብሔር ዛሬ ወጋው ተባብሩ አሜን ማራካና ማሶፖሎ ፎቶና ማሲፕላትሮ ኤሌቬጀኒሚስ ስለጌታ ጨብጨባ ያለው ሰው ከፍ ያለ ለልታ እኔ ሰማይከዳን የማምነው ጌታለኝ የማምነው ጌታለኝ የማምነው ወጀቡ ቢበዛ አልፈራም ጋላለኝ አልፈራም አላለዘጁን ያሳናዚ እኔ ሰማይከዳን የማምነው የማምነው ጌታለኝ የማምነው ወጀቡ ቢበዛ አልፈራም ጋላለኝ አልፈራም ጋላለኝ ወጀብጨባሲ ተራሮች ቢሄዱ ወደ ባህር ልብ አልፈራም ምድ አልፈራም ይዞታል ጌታ የኔ ቀልብ ደመናም ባላዬ በሰማዩ ላይ የማመልከው አምላክ ጌታ አይደለም ወይ ወጭጭባዝ ሰዎች የሚሉት ሌላ ነው የሚሉት ሌላ ነው የሚሉት ሌላ ሁኔታ የሚለው ሌላ ነው የሚለው ሌላ ነው የሚለው ወጭጭባዝ ከሁኔታ በላይ ሰዎች የሚሉኝ እኔ ግን ማምነው ያምላክ አለኝ
በሁኔታ በላይ ሰዎች ካወሩኝ እኔ ግን ማምነው እጆቻችሁን አንሱና ሲዲበሉ ተራሮች ቢሄዱ ወደ ባህር ልብ አልፈራም በሉ አልፈራም ይዞታል ጌታ የኔን ቀልብ ደመናም ደመናም ባላይም በሰማዩ ላይ እማመልከው የማመልከው አምላክ ጌታ አይደለም ወይ ወጭንጨባዝ ሰዎች የሚሉት ሌላ ነው የሚሉት ሌላ ነው የሚሉት ሌላ ሁኔታ ሁኔታ የሚለው ሌላ ነው የሚለው ሌላ ነው የሚለው ሌላ ወጭንጨባዝ ከሁኔታ በላይ ሰዎች ከሚሉኝ እኔ ግን ማምነው የአምላክ ቃል አለኝ ከሁኔታ በላይ ሰዎች ካወሩኝ እኔ ግን ማምነው እስቲ ዝቅ እያለ በሽብሽባስ የጠበቅሽው ጌታ በርግጥ ይመጣል በርግጥ ይመጣል እሰይ በርግጥ ይመጣል ሁሉን ይለውጣል የጠበከው ጌታ ድንገት ይመጣል ድንገት ይመጣል እሰይ ድንገት ይመጣል ሁሉን ይለውጣል ዞር በል ጠላቴ አትነስነሰኝ ዞር በለለኝ መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ ስንቱን አልፌያለሁ በሱ ብርታት በጀርባ አጽናኜ አሁንም ታማኝ ነው የኔ ጌታ ፈጥኖ ሊረዳኝ ዘርጊው ጂሽት ክፈችው እስቲ ይሄን አፈር የቴክሳስን አፈር ክፈችው መጀመሪያ እሱ ላይ አረጋለሁ ኤውስተን ቴክሳስ ናሃዲና ሲላባላባ በጌታ በኢየሱስ ላፋና ሲላባላ አራዲጋሴ ቤቴኔሚስ ከዚህ በኋላ ጭንገፋ ሞት አይሆንም አሜን ከዚህ በኋላ መታሰር አይሆንም አሜን ከዚህ በኋላ እርግማን ከቴክሳስ ኢውስተለ ተሰብሯል በኢየሱስ ስምና ስልጣን አሜን ለእግዚአብሔር በተለየ ዘይት ጸልያለሁ አሜን ታላላቅ ሰዎች ይውጡ አሜን የተቀቡ ሰዎች እናቶች ይውጡ አሜን ወጣቶች ይውጡ አሜን ወጣቶችን የበላ አሜን ልጆችን የበላ ኢየሱስ የብዙዎችን ልጅ የበላ ዓለማዊ ያደረገ ኢየሱስ ባሽሽ በተለያየ ነገር ያወጣ ኢየሱስ እግዚአብሔር ዛሬ መጣ አሜን አስቀምጪ ሶላይ ጸልያለሁ ጋቫና ሲላ ባሎራዲጋሴ ዘርጉ ኢየስ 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 ከዚህ ቀን ጀምሮ የእግዚአብሔርን መንፈስ የነቢያት መንፈስ አስተላልፋለሁ ሎንዶሮቶ ሲክላድራ ማራካላብራንዶ አሜን ወይ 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 ማጋዶ ጎሎቦዲያንዳ ሽራ ሀዲጋሊ ባዲያንዶ ማራብ ሀዲና ማሳክላ ባዲና ማያ ማካራ ሀዲና ማሳንቶ ሪማ ሀዱና ማንዳ ሽክላ ሀዲና ማ ፓወር አይኖችሽን እግዚአብሔር ይከፍታል አሜን አይኖችሽ ሩቅ ማየት ይጀምራሉ አሜን ቅባት ወደ አንቺ መጥቷል አሜን መንፈስ ወደ አንቺ መጥቷል አሜን ያ ብቻ አለ በእግዚአብሔር ጤናሽን ሲዳሳ ያለው አሜን ሃሌሉያ ክብር ለእግዚአብሔር አምጡ ክብር ለእግዚአብሔር ይሁን አስተጋላ ተሺ እኔ ብዙ ጊዜ ነው በህልሜም ታገለግለኝ ግን የመጨረሻው ያየሁት ምንድነበረ አገኛለሁ ፈልጌ ልክ
ኢትዮጵያ መጥቼ ይመስለኛል እኔ ሐሳቡም የለኝም ኢትዮጵያ ለመምጣት ከዛ አገኛለሁ እንዴ አንተን እኮ ነበር መፈልገው ስለ ናይ ትለኝና ተቀጥረኛለ ቸርች ማለት ነው ስመጣ ሁለት ሁለት ሰዎች ሆኖ ያወራሉ አንድ ደግሞ ቆሞ ያሾፋል ከዛ ክፉ እንደሆነ ጽፈዋለሁኝ ከነቀኑ ክፉ እንደሆነ አወኩኝና አይምሮ በሽተኛ እንደሆነ አወኩና በኢየሱስም በኢየሱስ ጸልይለት አይምሮን እጂ ተፈወሰ እና ጌታ ደግሞ ይላል አንቺ አንተ ባንተ ነው የሚመጣው ይመጣና እኔ ክብር ለእግዚአብሔር ይሁንኩ ይያልኩኝ በጣም መቃ ዘምራለሁ ለእግዚአብሔር ክብር እየሰጠው ማለት ነው እና እኔ እናገራለሁ አይቻለሁ እዚህ ስፍራ አይቻለሁ ያይምሩ በሽተኞች ሲፈወሱ እዚህ ስፍራ አይቻለሁ በራእይ አይቻለሁኝ እግዚአብሔር ባለ አይምሩ በሽተኞችን ሲፈውስ አይቻለሁ ሲያድን አይቻለሁ ስለዚህ ይህ ነው የሚሆነው ክብር ደግሞ ሁሉ ለእግዚአብሔር ይሁን ብዬ እንደዘመርኩት ክብር ሁሉ ለእግዚአብሔር ነው የሚሆነው አይዞሽ ሁሉ ስምህን አወቅሁት ተረዳሁት ደሞም ታምኜበታል ተፈወሽ ያላቱ የጸና ግንብ ነው ከስንቷም ልጄ ተደግፍ ከፍ ከፍ ያለው ደጅህን ጠናሁት አኳኳሁት ከፍቶልኝ ተቀብለኸኛል በፍቅር እጆችን ከፍ አድርገ ወደ ራስህ አስተግተኸኛል አቤት ያለው ሰላም አንተ ጋ ሲጠጋጉ ወደ ደረትህ እሺ አንድ ጊዜ ከት ነው የመጣሽው? ከቤይሩት። ቤይሩት። እዛ ምንም ነገር እንዳሰሪ አይምሮሽን መላ ሰውነትሽን ያሰረ መንፈስ አየሁ። ሊገልሽ ነበር እዛ ሀገር ጠላት። አሞሽ አየሁ። አ? አዎ። ተከከለው? ተከከለና። ዘርግጂ እጅሽን እስቲ። አሁንም አንድ ራስሽ እንደ ሁለት ሰው እስኪ መስል ይከብድሻል አዎ በጣም ይከብድሻል አንዳንዴ ክፍል አድርጎ ይመጣል አንቺ ጋር አዎ ራስሽ ክፍል ያምሻል አንዳንዴ ሙሉ ራስሽ ይይዝሻል አዎ ያም ብቻ አይደለም ሁሉ ነገርሽ ለማበላሸት አዎ ሁሉ ነገርሽ ለማበላሸት ገንዘብሽ ነገርሽ ጠላት ሲበትነው አየሁ ተበላሽቷል አይደለ አዎ ቤት ያነቀነቀ ያለው አዎ ቤትሽን ሲያፈርስ ነው ማለት አዎ እየፈረሰ ነው ቤቴ ላደን ትዳሬ ላደን ወዳንተ የመጣሁት ግን ከፍተኛ ጅግጅግ ብጥብጥ መለያየት ሲሆን አየሁ አዎ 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 በትክክል ትክክል ነው ልክ ነህ ጠላት አልፈልግም ሲል ነው ማለት እሱን አሜን ዛሬ እግዚአብሔር ሲመጣው ነው መመለከተው አሜን ባለቤትሽ እንዲጠራሽ የሚያረግ አሜን አይደለ አዎ አዎ ሊሊያ ሊሊያ የኔ ሞከረ ተመልከቺ እጄ ተመልከቺ አዎ ተመልከቺ እጄ ያ አትሞት መንፈስ አትሞት መንፈስ እያየሁክ ነው ግዜ ጮና ውጣ ጥላ ሄድ ሄድ ጥላት ዞር በል ሄድ መተት መተት ትክም ጥፋ የሰማይ ድግምት ፈርሷል አሜን ማነው ስምሽ ሳራ ሳራ ዛሬ ፈርሷል አሜን የነ ባለቤትሽ ያለው እዚሁ አዲስ አበባ ነው ይሄው በቤተሰብም እኔም ጣርኩኝ በጣም በቃ ይደከምንበት ምን ያንበት እንብያለ
መከርኩ አስመከርኩም እኔም ይቅርታ አልኩኝ አልሆነም ጌታ ግን ይህን ነገር አያፈርስም እየተዋደድን የ16 ዓመት የለፋንበት አይፈርስም ዛሬ ይቃናል እምቢ አለ ያሰረው አይምሮ የይቅርታ አይምሮ እንዳይኖረው ወደ እኔ እንዳይመለስ ትልቅ መንፈስ ያሰረው አይምሮ ዛሬ ይፈታል እኔም እፈታለሁ የማን ፎቶ ነው ያሽ የኔ ያሉት አሜሪካ የት ስቴት ኒውዮርክ ኒውዮርክ ሮቸስተር የምትባል ከተማ ሮቸስተር የምትባል ከተማ ግላቬኔስ የፕላትራ ቤታቸውን ያዘ ኒውዮርክ በጌታ በኢየሱስ ቤተመታ ይሁን አሜን ዲ የከበባት መንፈስ እንደሐረግ የሚመስል ነገር ሲቆራረጥ ያለው አሜን ሁሉ ነገሯን ይዞ ነው ማለት አዎ እቺ ዳስራም ዳት ምንም ነገር ዳታረ አዎ አዎ ታይዛ አያታለ አዎ ኒውዮርክ ላይ ያለችው አዎ ኒውዮርክ ሮቸስተር ኒውዮርክ ነው ኒውዮርክ ማቶቬንቴ ሴላብራቶስ ታይዛ አለች አዎ በብዙ ነገር ተተብተባ አያታለ አዎ ይተው አንዴ ሰማይ መቀስ መጥቶ ሲመጣጥሳየው አሜን ክብር ለመድኃኔዓለም አሜን ያንዳንዱ ቤተሰቦቻቸው ላይ ያለ ከርስ ከርስ ሐዘን የሚያመጣ ግራ መጋባት የሚያመጣ ኢየሱስ ዛሬ እግዚአብሔር መንፈስ ሰበረው አሜን ክብር ለእግዚአብሔር ይሁን መኖሪያዬ ጌታዬ አሜሪካ ነው እጃችሁን ዘርጉ ሉስ አንጀለስ ሁሉም ሉስ አንጀለስ ነው እጃችሁን ዘርጉ በኢየሱስ ስም እርግማን ይሰበር አስጠጋላችሁ ማይካ እነሱ ናቸው አንተን ያየነው በቴሌቪዥን ያየነ እጃችን እንዲህ እንደውም ሳይ በጣም ነው የደነገው የእውነት አገኘው በጣም ነው እግዚአብሔርን ሞድ ይቺ ዛሬ ጧት እንደውም በስልክ አገናኝ በቃ ጸልይልኝ ተቸግሬያለሁ ብላልኝ ይቺም እነዚህ ሁሉ አንዴ ይሄ ደሞ እነዚህ ደሞ ቻይና ትምርት ሄዱ እንዴት እንደሚሆን ብለውሃል ብዙ ነው ፎቶግራፍ ያዝኩት በቃ ላንተ ነው የመጣው ሁሉ እርጃኛ አባዬ ወአንየንም ያም ማንኛውም እርግማን በኢየሱስ ቢሰበር አሜን ከማዘር ላይ ጌታ ሆይ ከልጆቻቸው ላይ እግዚአብሔር የሰመተ ማቬንቴስ ፕላትራ ላቫጃናማስ አንዳንዶቹ ምንም እንዳረጉ ያሳሰራቸው አለ በጌታ በኢየሱስ ይሄን ስራት በጣጥስኩት አሜን ኤልያን እግዚአብሔር ሆይ ሉስ አንጀልስ ያለ አጋንንታ ሆይ ለተመታ ይሁን አሜን የተመታ ይሁን አሜን ኑሯቸውን ትዳራቸውን የሚይዝ ነገራቸውን የሚይዝ አላገቡ አልወለዱ ተይዘውብኛል አስተ ነገራቸውን ሁሉ ይዞታል የእግዚአብሔር መንፈስ ይናገረኛል ቀለበት እጅ ላይ ሲገባ ያለው እግዚአብሔር የምስራጅ ያደርጋል አሜን ሲጀመር የሚያጨነግፍ አለ ሲጀመር የሚያጨነግፍ መንፈስ አለ ውናት ነው ውናት ነው እግዚአብሔር ስም ፍላፊት አየው ስትን አይቸ ነው ራሴ በዚህ ነው መጣሁት በቃ እርዶኝ ባካችሁ ልጆች እንደዚህ ሆኑ በእኔ የሚያመኛል አሁን ከዚህ ከደሞ መጣው ደም የከፍ ይያለ ያመኛል የሰማይ አምላክ እግዚአብሔር መንፈስ ግን የምስራጅ በቤታችሁ ሲሆን አየው ብዙዎቹ ሲጨነቅ ነው ማየው ጭንቀት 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 ያለው ዲስትረስ ስትረስ እግዚአብሔር ይሄን ሲያነሳ ያለው አሜን አሜን እሳቸው ልጸልይ በኢየሱስም blood pressure ይነሳ አሜን በሽታ ይነሳ አሜን በሽታ አነሳ በኢየሱስ አሜን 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 ጌታ በኢየሱስ ጥፋ ጥፋ ሎታ ፌነሲ ካማታና ማሳ ያዛ የእግዚአብሔር ዳመና አንቺ ላይ ነው እሳት መጥቶብሻል አሜን የጸሎት ኃይል እንደገና ጨመርኩልሻል አሜን ፋውስ የእግዚአብሔርን ጉልበት በሷ ላይ አስተላልፋለሁ እሳት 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 አላቀም እርግማን የዘር እርግማን አንስቻለሁ ይለኛል አሜን ማናሲሎ ወላቫቴና ማሶፕሎትሮሎቶ ከዚህ በኋላ ጌታ ወጭ እንገፋ አይሁን ከዚህ በኋላ ዋይታ አይሁን አሜን የእግዚአብሔር መንፈስ የሚያሳይኝ ይሄን ብርሃን በላይሽ ላይ ሲበራ አያለሁ በጌታ በኢየሱስ ማንኛውም ቀንበር ይነሳ
በኢየሱስ Holy Spirit TV.